ሰላም ሰዎች እንዴት ናችሁ? ዛሬ የምናየው ስለ ኦርጋናይዜሽን ኦፍ አፍሪካን ዩኒቲ ነው። ባለፈው የተለያዩ የአፍሪካ ሀገራት ራሳቸውን ቫዮሌንትም ነን ቫዮሌንትም በሆነ መንገድ እንዴት ራሳቸውን ነፃ እንዳወጡ አይተናል። በዛሬው ርዕሳችን ላይ ደግሞ ስለ አፍሪካ ህብረት ኦርጋናይዜሽን እናያለን። ይሄ ህብረት እንዴት ተመሰረተ፣ መቼ ተመሰረተ፣ ሰክሰሶቹ፣ ፌሊየሮችን እናያለን። ስለዚህ አብራችሁን ቆዩ ማለት ነው። The Organization of African Unity. The idea of forming the Organization for African Unity was a result of the Pan-Africanism movement. የኦኤዩ ደግሞ ኦርጋናይዜሽን ኦፍ አፍሪካን ዩኒቲ አመሰራረት የፓን አፍሪካኒዝም ሪዛልት ነው። ባለፈው እነ ማርከስ ጋርቬ እነ ዱቦይዝ ያነሱት ሀሳብ የፓን አፍሪካኒዝም ነበር። የእሱ ሪዛልት ነው። ከሱ ቀጥሎ የመጣው የእሱ ተተኪ ኦርጋናይዜሽን ነው። As was pointed out earlier, one of the ideas expressed in Pan-Africanism was the desire for African unity. ፓን አፍሪካኒዝም ውስጥ በመሰረቱ በዋናነት የነበረው ሀሳብ ምንድነው? የአፍሪካን አንድ መሆንና ዩናይትድ መሆን፣ ሁሉም ጥቁር ህዝቦች አንድ ሆነው እንዲኖሩ አንደኛው ዓላማ እንደነበር፣ ጎሉ እንደነበር ታስታውሳላችሁ። የፓን አፍሪካኒዝም ማለት ነው። To achieve this goal, the necessary steps had to be taken by African themselves እና ይህንን አፍሪካን ዩናይቲ ሳትስፋይ ለማድረግ እና ሰክሰስ ላይ ለመድረስ ከተፈለገ እያንዳንዱ አፍሪካውያን ራሳቸው አክሽን ውስጥ መግባት አለባቸው። ሲስተም ውስጥ ፓርት ኦፍ ኢት ሊሆኑ ይገባል ማለት ነው። So an opportunity for that appeared in 1957. ስለዚህ ሁሉም የአፍሪካ ሀገራት ራሳቸው ሜምበር ሆነው ወይ ደግሞ እዛው ዩኒቲውን ለመመስረት አንድ ላይ እድል የተፈጠረላቸው ደግሞ በ1957 ነበረ። In that year, Ghana became the first Black African country to gain independence after the World War II. ለምንድን ነው በ57 ልዩ ዓመት ሆኖ ለሁሉም እድል የተፈጠረው አፍሪካን ዩኒቲ ለመመስረት ከተባለ በ57 ካስታወሳችሁ ጋና ነፃነቷን ያገኘችበት ዓመት ነበረ እና ከሁለተኛ ዓለም ጦርነት በኋላ ነፃነቷን ቀድማ ያገኘችው የመጀመሪያው ጥቁር ሀገር ወይ ደግሞ አፍሪካዊ ሀገር ጋና ነበረች። The first leader of the independence of Ghana were ኩዌን ንኩርማ እና የነፃነት ግንባር ተዋጊውም ሊደሩም ኩዌን ንኩርማ እንደነበረ ታስታውሳላችሁ። It was one of the African nationalists to participate in the Manchester Pan-Africanism Conference in 1945. ሌላ ደግሞ ኩዌን ንኩርማን ካልረሳችሁት የመጀመሪያው የዩኒት ናይን ቪዲዮችን ላይ የማንቸስተርን የ1945 የፓን አፍሪካኒዝም ኮንፈረንስ ዩኒክ ከሚያደርጉት ምክንያቶች መካከል የአፍሪካን ሊደሮች ፓርቲሲፔት ማድረጋቸው ነው ብለን ኩዌን ንኩርማንና ኬንያ ሩለር የነበረውን ጆሞ ኬንያታን ጠርተናቸው ነበረ። ለዛ ከዚህ ዓመት በኋላ ነው ማለት ነው። In April 1958, Nkrumah invited all independent African countries to All African People's Conference at Accra እና ኩዌን ንኩርማህ ምን ያደርጋል? የጋናው ፕሬዚደንት ማለት ነው ነፃ ከወጣች ሀገሩ ከአንድ ዓመት በኋላ ከ58 በ1955 ማለት ነው ሁሉም ነፃ የወጡትን የአፍሪካ ሀገራት ሊደሮች ኮንፈረንስ ወይ ደግሞ ስብሰባ ይጠራቸዋል። ይሄ ኮንፈረንስ ኦል አፍሪካን ፒፕል ኮንፈረንስ ይባል ነበረ እና ይሄ ስብሰባ የተካሄደ ደግሞ አክራ ላይ ነበረ። አክራ ማለት ደግሞ የጋና ዋና ከተማ ሲሆን እንዳትረሱ 8 independent African countries, Ghana, Egypt, Sudan, Tunisia, Morocco, Libya, Liberia, and Ethiopia participated in the conference. እና በዚህ ለመጀመሪያ ጊዜ በ1958 ኩዌን ንኩርማህ ኦል አፍሪካን ፒፕልስ ኮንፈረንስ ብሎ በጠራው ስብሰባ ላይ 8 ኢንዲፔንደንት የአፍሪካ ሀገራት ተሳትፏል። እነዚህን ሀገራት ከተመለከታችኋቸው ኢትዮጵያ ኦልሬዲ ምንም አልተገዛችም እና ከሱዳን፣ ቱኒዚያ፣ ሞሮኮ፣ ሊቢያ፣ ላይቤሪያ ኢጅፕት ምናምን ደግሞ ቀድመው ነፃ የወጡ ናቸው። ስለዚህ እዚህ ውስጥ ፓርቲሲፔት ያደርጉት 8ቱም ሀገራት ነፃ ሀገራት ነበሩ ማለት ነው። This conference was important for 2 reasons እና ይህን የ58ቱን በኩዌን ንኩርማ የተጠራውን ኮንፈረንስ ልዩ የሚያደርገው ኢምፖርታንት የሚያደርጉት 2 ሪዝኖች አሉ። Firstly, representatives of nationalist movement from 28 non-independent African countries attended the conference as observers ማለትም 28 ከሚሆኑ ገና ነፃነታቸውን ያላገኙ የአፍሪካ ሀገራት የተውጣጡ መሪዎችም ወይ ደግሞ የናሽናሊስት ሙቭመንት የነፃ አውጪ ግንባሮች ልክ እንደ ቤንቤላ አይነት ሰዎች እንደነሱ አይነት ሰዎች ከ28 ሀገራት ተውጣተው እንደ ኦብዘርቨር ዲሲሽን ሜከር መሆን አይችሉም ገና ሊደር ስላልሆኑ፣ ነገር ግን እንደ ኦብዘርቨር እንደ ታዛቢ ሆነው ተሳትፎ ነበር ይህንን ኮንፈረንስ። The intention was that from what they saw the conference, national representatives could hasten the process of independence in their respective countries. የነዚህ 28 ነን ኢንዲፔንደንት ካንትሪዎች ሪፕሬዘንታቲቭ መሳተፍ ደግሞ ምን አደረገ?
ማበረታታት እነሱን ነፃ መውጣት እንደሚችሉና ሀገራቸውን ከቀኝ ገዢዎች ማላቀቅ እንደሚችሉ ለእነሱም ለማፋጠንና ለማበረታታት ነው። ሁለተኛው ዋነኛው ነገር ደግሞ secondly many of the resolutions of the conference become cornerstone for the OAU that was established 5 years later on one of those rates. አሁን ላይ የተካሄደው ስብሰባ በ58 ማለት ነው ከ5 ዓመት በኋላ ለሚመሰርቱት ኦኤዩ ኦርጋናይዜሽን ኦፍ አፍሪካን ዩናይቲ ለሚባለው ኦርጋናይዜሽን ትልቅ የመሰረት ድንጋይ ሆናቸው አሁን የተወያዩት ውይይት ማለት ነው። The member states declared that they would observe a policy of positive neutrality. እና ሜምበሮቹ ምንድነው ዲክሌር ያደረጉት ነገር ፖዚቲቭ ኒውትራሊቲ የሚባል ፖሊሲን ዲክሌር ያደረጉ። They pledged themselves to observe one another political and territorial integrity as to settle the difference by conciliation and mediation within the African community. ምንድነው የሚሉት? እርስ በእርሳችን ውስጥ መካከል የፖለቲካልና የቴሪቶሪያል ኢንተግሪቲ እንድንተባበር እንዲሁም ደግሞ የተለያዩ ዲፍረንሶች ሲኖሩ ግጭቶች ሲኖሩ እርስ በእርሳችን በመታረቅ የአፍሪካን ኮሚኒቲውን ማቀራረብና እርስ በእርሳቸው ዩናይቲን ለመመስረት የሚሰራ ፖሊሲ ነበር። ፖዚቲቭ ኒውትራሊቲ ማለት ሲጣሉም ለመታረቅ እርስ በእርሳቸውም ደግሞ በሶሻልም በፖለቲካልም በቴሪቶሪያልም ኢንተግሪቲ ለመመስረት ነበረ። ስለዚህ በአጠቃላይ ይህንን የአክራ ኮንፈረንስ የ58ቱን ዩኒክ የሚያደርገው ምንድነው ከተባልን አንድም ኢንዲፔንደንት ያልሆኑ ገና ሌላ ኔሽኖችን ኦብዘርቨር በማድረግ እነሱን ማበረታታትና ቶሎ ነፃ እንዲወጡ ለማፋጠን ነበረ። ሁለተኛው ደግሞ ኦኤዩ የሚባሉን ኦርጋናይዜሽን ለመመስረት ምን ነው ሞቲቬሽናል ወይ ደግሞ የመሰረት ድንጋይ ሆኗቸው ነበረ። ምክንያቱም በ58 ላይ እርስ በርሳቸው ዲክሌር ያደረጉት ፖዚቲቭ ኒውትራሊቲ ስለነበረ ነው። ፖዚቲቭ ኒውትራሊቲ ደግሞ እርስ በርሳቸው እንዲቀራረቡና ችግሮቻቸውን እንዲፈቱ የሚያበረታታ ስለሆነ በኋላ ላይ አፍሪካን ዩኒቲ ለመመስረት ቀላል ያደርግላቸዋል። The main objectives of the Accra Conference was to set up the Organization of African Unity. ቅድም እንዳልነው ዋናው የአክራ ኮንፈረንስ ሜን ኦብጀክቲቭ ወይ ደግሞ ዓላማው Organization of African Unity መመስረት ነበረ። However, with regard to the structure of the organization, there was no consensus among the African states. ምንም ያህል የኦብጀክቲቭ ኦኤዩን መመስረት ቢሆንም ግን በአፍሪካን ሀገራት መካከል ሁሉም ተመሳሳይ አግሪመንት ወይ ደግሞ አስተሳሰብ አልነበራቸው። This leads to the emergence of two groups of states within a different idea. ይሄ በሜምበሮቹ መካከል የነበረው የሀሳብ አለመመሳሰል ደግሞ ሜምበሮቹ መካከል ወደ ሁለት ግሩፕነት እንዲከፋፈሉ አደረጋቸው የተለያየ ሀሳብ ስላላቸው ማለት ነው። So in 1961 the two groups held separate conferences at Casablanca and Monrovia. በዚህም አማካኝነት በ1960 ሁለቱ ግሩፖች የተለያየ ቦታ የተለያየ ስብሰባ አዘጋጁ። አንደኞቹ ካሳብላንካ የሚባል ቦታ ላይ ነበር፣ ሌሎኞቹ ደግሞ ሞንሮቪያ የሚባል ቦታ ላይ ማለት ነው። Afterward they were identified as the Casablanca group and the Monrovia group. በዛው በተሰበሰቡበት ቦታ ላይ ስማቸውም እንደዛው ተብሎ ተሰየመ። ካሳብላንካ ላይ ተሰብስበው የነበሩት ካሳብላንካ ግሩፕ ተባሉ፣ ሞንሮቪያ ላይ የነበሩት ደግሞ ሞንሮቪያ ግሩፕ ተባሉ ማለት ነው። The Casablanca group included Ghana, Guinea, Mali, Algeria, Egypt and Morocco. ካሳብላንካ ግሩፖች ውስጥ የሚካተቱት አሁን የጠራናቸው ሀገሮች ናቸው። ጋና፣ ጊኒ፣ ማሊ፣ አልጄሪያ፣ ኢጅፕት እና ሞሮኮ። So the Monrovia group consists of በተቃራኒው ሞንሮቪያዎች ደግሞ ሴራሊዮን፣ ላይቤሪያ፣ ናይጄሪያ፣ ቶጎ፣ ኢትዮጵያ እና ሊቢያ። ሴራሊዮን፣ ላይቤሪያ፣ ናይጄሪያ፣ ቶጎ፣ ኢትዮጵያ፣ ሊቢያ። So the Casablanca group was led by the Queen Nkrumah. Queen Nkrumah በጣም ዲተርሚነንት ሆኖ ሊድ ሲያደርገው የነበረው ግሩፕ ካሳብላንካው ነው። የነ ጊኒ፣ ማሊ፣ አልጄሪያ ምናምን ማለት ነው። State in these groups were regarded anti-western. እነዚህ ካሳብላንካዎች anti-western ይባሉ ነበር። While those in the Monrovia groups were considered as pro-western. እነ ሞንሮቪያዎች ደግሞ pro-western ይባሉ ነበር። anti-western ማለት በአጠቃላይ የቀኝ ገዢዎችን የአሜሪካን፣ የፈረንሳይ፣ የብሪቴን ነገሮችን በሙሉ የሚቃወሙ ናቸው እና የሞንሮቪያዎቹ ደግሞ ችግር የለውም ከእነሱ ጋር ትንሽ ኢንቴግሬሽን አይከፋም የሚሉ ነበሩ እነ ሞንሮቪያ ግሩፖች እና ኢትዮጵያ ማለት ነው። Their attitude toward the ex-colonial power was one point of difference between the two groups. አሁን እንደተናገርኩት በሁለቱ ግሩፖች መካከል ያለው ልዩነት በድሮ ቀኝ ገዝቷቸው በነበሩ ሰዎች ላይ ያላቸው ሀገራት ላይ ያላቸው አመለካከት ነው።
ካሳብላንካዎች አንፈልጋቸውም ይላሉ። ሞንሮቪዎች ደግሞ ስቲል ትንሽ ሪሌሽን ይኖረን ይላሉ። So more than this, however, the main point of the difference between the two groups were the issue of unified African under the government and the head of the state. ዋናው ዲፈረንሳቸው ግን ከውጭዎች ጋር ሪሌሽን ይኖረን አይኖረን አልነበረም። ዋናው ልዩነታቸው አፍሪካን ዩናይትድ ስቴትስ ሆና ትመስረት ወይስ አትመስረት የሚለው ነበረ። ካሳብላንካዎች የሚፈልጉት ዩናይትድ የሆነች ላይክ እንደ ዩናይትድ ስቴትስ ኦፍ አሜሪካ ማለት ነው፣ እንደ አንድ ሀገር ነው የምትቆጠረው። በስሯ በጣም ብዙ ስቴቶች አሉ። ልክ እንደዛው ዩናይትድ ስቴትስ ኦፍ አፍሪካ ሆኖ የአፍሪካ ሀገራት በሙሉ በእሷ ስር ሆኖ እንዲተዳደሩ የሚፈልጉ ነበሩ። በተቃራኒው ደግሞ እነ ሞንሮቪያ አይ ራሳችንን እንቻል፣ ራሳችንን ዴቨሎፕ እናደርግና ከዛ በኋላ ሀሳቡን ማምጣት እንችላለን የሚሉ ነበሩ። Queen Nkrumah advocated the creation of a single African state, each African state giving up its sovereignty. ኩዊን ንክሩማህ እንደተናገሩት ካሳብላንካዎች ማለት ነው ሁሉም ሀገር ሶቨርኒቲ ምናምን የሚባለው ነገር ትቶ ሉዓላዊነት ማለት ነው እንደ አንድ ሀገር አፍሪካን ዩናይትድ አድርጎ ይመስረት ይላል። His proposal would reduce the new nation state to mere province of the continental state. እና ፕሮፖዛሉ ምንድን ነው? የኒው ስቴሽን ስቴቶችን ለኮንቲኔንታል ስቴት መተው አለበት ማለት እነዚህ አሁን ኢትዮጵያን ማደራጀት እንደ ኢትዮጵያ ሉዓላዊነት ምናምን ማለቱን ቀርቶ አፍሪካ እንደ ሀገር ትሁን ሉዓላዊነቱን አሳልፎ መስጠት ማለት ነው ለአፍሪካ ሀገር እንድትሆን። But most African states wanted functional cooperation rather than integration. This and other points of difference continued undermining the solidarity of Ethiopian state. ሌሎቹ ደግሞ ምንድነው አይ በቃ እርስ በርሳችን ኢንተግሬትድ ሆነን አንድ ሀገር ከምንሆን ራሳችንን ችለን ኮርፖሬት እናድርግ አሁን እንዳለው ማለት ነው። ኢትዮጵያም ራሷን የቻለች፣ ኬንያም ራሷን የቻለች፣ ጋናም ራሷን የቻለች፣ ከዛ ግን እርስ በርሳችን ኮርፖሬት የምናደርግ ምን ችግር የለም። ግን አሁን ላይ ተነስተን ኢንተግሬሽን ፈጥረን ሉዓላዊነታችን ትተን አንድ ሀገር አንድ ስቴት መመስረት ከባድ ነው የሚሉ ነበር ብዙዎቹ። በዚህና በሌላ ሪዝኖች አማካኝነት አፍሪካን ስቴቶች መካከል የሆነ አለ ቅራኔ አለመግባባቶች መፈጠራቸውን ቀጠሉ ማለት ነው። For the time being, however, an agreement was reached to postpone the final goal of the forming a United States of Africa and form the Organization of African Unity ማለት ነው። ስለዚህ ምን ስምምነት ላይ ደረሱ መጨረሻ ላይ ሲባል ውሳኔውን አሁን ከምንሰጥ እናስተላልፈውና ዩናይትድ ስቴትስ ኦፍ አፍሪካ የሚለውን ከምን መሰረት አሁን ላይ ኦርጋናይዜሽን ኦፍ አፍሪካን ዩናይቲ የሚባል ነገር ይመስረት እና ለዛ ቤዝ የሚሰራ ማለት ነው። ምን ተፈጠረ? ከዚህ ከዲቪዥኑ በኋላ ፖስትፖን ተደረገ። የምን ሀሳብ? ዩናይትድ ስቴትስ ኦፍ አፍሪካ የሚለው ሀሳብ ተላለፈና ምን ተመሰረተ? በሱ ፋንታ ኦርጋናይዜሽን ኦፍ አፍሪካን ዩናይቲ ማለት ነው። The OAU is formed in May 1963 in አዲስ አበባ እና OAU የተመሰረተው በ1963 ሜይ ላይ አዲስ አበባ ውስጥ ነበረ። At the founding conference held in አዲስ አበባ እና የምስረታ ስብሰባው የተካሄደውም አዲስ አበባ ውስጥ ነበረ። 31 independent states signed the charter of the organization እና ልክ እንደተመሰረተ 31 የሚሆኑ የአፍሪካ ኢንዲፔንደንት ሀገራት ይህንን ኦርጋናይዜሽን ሜምበር እንደሚሆኑ ወይ ደግሞ ቻርት ስምምነት ፈረሙ ማለት ነው። እንዳትረሱ 31 ኢንዲፔንደንት ሀገራት። The purpose of the OAU was contained in the chart including ይሄ ቻርት የተስማሙበት ወረቀት ማለት ነው የሚከተሉትን እንትን ያስቀምጥ ነበረ። OAU ፐርፐዙ ምን እንደሆነ First, to promote the unity and solidarity of the the African states. ዋናው ምንድን ነበረ? በአፍሪካን ሀገራት መካከል ያለው አንድነትና ህብረትን ለማጠንከር to coordinate, intensify their cooperation and efforts to achieve a better life for the peoples of Africa. ሁለተኛው ደግሞ በእርስ በርሳቸው ኮኦፕሬሽን ምንድነው ኮኦርዲኔት እንዲያደርጉ ወይ ደግሞ ግንኙነት ካላቸው ደግሞ እሱን ኢንተንሲፋይ ማድረግ እና ማጠንከር ማለት ነው። የአፍሪካ ህዝቦች ቤተር ሊቪንግ ስታንዳርድ እንዲኖራቸው ማድረግ ነበረ። ሶስተኛው ደግሞ and the hope to eradicate all forms of colonialism from the continent. ምንም አይነት ቀኝ ገዢ በአፍሪካ እንዳይኖር ማድረግ ደግሞ ሶስተኛው ዓላማ ነበረ። ስለዚህ ሶስቱ ሜጀር ፐርፐስ ኦፍ OAU ከተባልን አንደኛ ዩኒቲን መፍጠር እና በአፍሪካን ስቴቶች መካከል ማለት ነው። ሁለተኛው ደግሞ
እርስ በርሳቸው እንዲረዳዱና የአፍሪካን ሊቪንግ ኮንዲሽን ቤተር ላይፍ ለማምጣት ነበረ። ሶስተኛው ደግሞ ኮሎኒያሊዝምን ኤራዲኬት ለማድረግ። እነዚህ 3 ፐርፐሶች እንዳትረሱ። ፋንክሽን ኦፍ ኦኤዩ ዌር ፐርፎርምድ ባይ ቫሪየስ ኦርጋንስ ኮሚሽንስ ማለት ይሄ የኦኤዩ ኦርጋናይዜሽን ሲጀመር የተለያዩ ክፍሎች አሉት አይደል በስሩ። ስለዚህ እነዚህ ፈንክሽኖች ወይ ደግሞ ኦኤዩ ውስጥ የተለያዩ ኦርጋኖች እና ፓርቶች ነበሩ። ኢን ኮሚቴ ሴት አፕ ፐርፐስስ እያንዳንዱ ኮሚቴዎች ወይ ደግሞ በእያንዳንዱ ኦርጋን ስር ያሉት ምን ያደርጋል? ፐርፐዙን ሴት አፕ ያደርጋሉ ማለት ነው። the highest organ was the assembly of the head of states and government አንደኛው ኦርጋን ወይ ደግሞ ክፍል የኦኤዩ ኦርጋናይዜሽን assembly of head of state and government ነበረ። This organ met at least once a year በዚህ በአሴምብሊ ኦፍ ሄድ ኦፍ ስቴትስ ኤንድ ገቨርንመንት ውስጥ ያለ ኦርጋኖች አትሊስት በአመት አንድ ጊዜ ስብሰባ ያካሂዳሉ። Another organ was the Council of Ministers made by the foreign ministers and member states ሌላኛው ኦርጋን ደግሞ የካውንስል ኦፍ ሚኒስተርስ ነበረ። ካውንስል ኦፍ ሚኒስተር ውስጥ የሚገኙት ሰዎች ደግሞ የውጭ ጉዳይ ሚኒስተሮች እና ሌላ ሜምበሮች ናቸው። The council meet twice a year and prepare agenda for the annual meeting of the head of states and governments በዚህ በካውንስል ኦፍ ሚኒስተር በፎሬን ሚኒስተሮች የታጠረው ማለት ነው። እነዚህ ደግሞ በአመት ቢያንስ 2 ጊዜ ስብሰባ ያካሂዳሉ እና በስብሰባቸውና በኖርማል ስራቸው ምንድነው የሚያደርጉት? አጀንዳዎችን ኢሹዎችን ምናምን ያሰባስባሉ። በአመት አንዴ ለሚካሄደው ለትልቁ ኦርጋን የሚያቀርቡትን አጀንዳ ማለት ነው። the most important organ was the general secretariat እና ሌላው አስፈላጊ ኦርጋን ደግሞ general secretariat የሚባለው ኦርጋን ነው። it did most of the works of AAU በጣም ትልቁን ስራ የሚሰራው ለኦርጋናይዜሽኑ ይሄኛው ኦርጋን ነው። the office of the general secretariat was in አዲስ አበባ የጀነራል ሴክሬታሪያቱ ኦፊስ አዲስ አበባ ላይ ነው። by the way እዚህ ውስጥ ያሉት የተለያዩ ኦርጋኖች የተለያየ ሄድ ኳርተር ሊኖራቸው ይችላል። ለምሳሌ በአመት አንዴ ስብሰባ የሚያካሂዱት አሴምብሊ ኦፍ ሄድ ኦፍ ስቴትስ ኤንድ ገቨርንመንት ሄድ ኳርተሩ ጋና ወይ ደግሞ ናይጄሪያ ሊሆን ይችላል። ይሄ ኤግዛምፕል ነው አላውቅም። በተዘዋዋሪ ደግሞ ይሄ ሴክሬታሪያቱ ኢትዮጵያ ነው ብለናል። ካውንስል ኦፍ ሚኒስተርስ ደግሞ ጋና ሊሆን ይችላል። ስለዚህ እያንዳንዱ ኦርጋን የራሱ የሆነ ሄድ ኳርተር አለው ማለት ነው። በዚህም መሰረት ጀነራል ሴክሬታሪያቱ የሚገኘው አዲስ አበባ ውስጥ ነው። ትልቁን ስራ የሚሰራው እሱ ነው። The first general secretariat of the OAU was Guinea Diallo Tele ስለዚህ የመጀመሪያው ጀነራል ሴክሬታሪያት ጸሐፊ ኃላፊው ማለት ነው የጀነራል ሴክሬታሪያት ኦርጋን ጊኒ የሆነ ሰውዬ ነው። ዲያሎ ቴሌ ይባላል። The OAU also had a various commissions set up to deal with the social, economical, educational and health and nutritional problems of Africa ከነዚህ ከላይ ከጠቀስናቸው ኦርጋኖች በተጨማሪ የተለያዩ ኮሚሽኖች እና ኦርጋኖች ነበሩት። እነዚህ ኮሚሽኖች በሶሻል፣ በኢኮኖሚ፣ በኤዱኬሽን፣ በሄልዝ እና በኒውትሪሽናል ፕሮብሌምስ ኦፍ አፍሪካ ላይ የሚሰሩ ነበሩ። አሁን ከዚህ ውስጥ ዋናው ነገር መርሳት የሌለባችሁ ምንድን ነው? የመጀመሪያው የጀነራል ሴክሬታሪያት የነበረው የኦኤዩ ማን ነው ከተባላችሁ ከጊኒ ነው ሰውዬው። ዲያሎ ቴሌ ይባላል። የት ነበር ሄድኳርተሩ ከተባላችሁ አዲስ አበባ። ኦርጋናችሁን ደግሞ እንዳትረሱ። በአመት አንዴ ሚት የሚያደርጉ አሴምብሊ ኦፍ ሄድ ኦፍ ስቴት ኤንድ ገቨርንመንት ነው። በአመት 2 የሚሰበሰቡ ከዛ ደግሞ የተለያዩ አጀንዳዎችን የሚያዘጋጁት ደግሞ ካውንስል ኦፍ ሚኒስተሮች ናቸው። ሌላ መጽሐፋችሁ ላይ የሌለው ኦብቪየሱ ደግሞ ምንድነው? ሴኩሪቲ ካውንስል ነው። ይሄ ደግሞ የሚረብሽ ሜምበር ሲኖር የሚያስወጣ ወይ ደግሞ የሚቀጣ ብቻ ከሴኩሪቲ ጋር የተያዙ ነገሮችን የሚያስፈጽመው ደግሞ ሴኩሪቲ ካውንስል እንለዋለን። The records of the performance of OAU, especially during the early years, showed both success and failure. በኦኤዩ የተሰሩ ስራዎችን ስንመለከት በተለይ ደግሞ ልክ በተደራጀበት አመት አካባቢ በ63 64 65 ማለት ነው የነበረውን ፐርፎርመንስ እና ውድቀትም ሰክሰስም ነበረው። To begin with success መጀመሪያ ሰክሰሱን ስንመለከት OAU through its Committee for Liberation assisted the liberation movement of the non-independent nation. ከሰራው ስራ መካከል ስናይ የነጻነት አውጪ ኮሚቴ አለው በስሩ የተቋቋመ ማለት ነው። ስለዚህ እነዚህ ነጻ አውጪ ኮሚቴዎች የተለያዩ ነጻነታቸውን ያላገኙ ሀገራትን ነጻ እንዲወጡ በማድረግ ረገድ በደንብ ሰርቷልና ብዙ ሀገራትን ነጻ እንዲወጡ አድርጓል። On several issues the United Nations, African states often took united stand እና ብዙ ጊዜ ደግሞ
በተለያዩ ምክንያቶች አማካኝነት ዩናይትድ ኔሽን የዩሮፖቹና አፍሪካን ስቴትስ ቱክ ዩናይትድ ስታንድ አንድ ላይ ነበር የሚቆሙት በዚህ ኮንሰፕት ላይ ማለት ነው፣ ነፃ በማስወጣት ረገድ። እነዛ ያው እያስመሰሉ ሊሆን የሚችልበት ፕሮባቢሊቲ አለ፣ ደግሞም ነው እርግጠኛ ነኝ። እና ዩናይትድ ኔሽንስን አፍሪካን ስቴቶች አንድ ላይ ነበር ስታንድ የሚያደርጉት በዚህ በሊብሬሽን ጉዳይ ላይ ማለት ነው። So several broader disputes has also been settled through the efforts of the OAU እና የተለያዩ የቦርደር ችግሮች የድንበር ጉዳይ ግጭት በሀገራት መካከል ሲነሳ እነሱን ሰትል በማድረግ በማረጋጋትና በማስታረቅ ዙሪያም ሰርቷል። Probably the greatest achievement in the respect of the Nigerian crisis in 1967 እና ትልቅ ስራ ከሰራባቸው ቦታዎች መካከል አንደኛው የናይጄሪያው ክራይሲስ ነው። ናይጄሪያ ውስጥ የተነሳው ክራይሲስ ደግሞ በ1967 ነበረ። Although four states, Ivory Coast, Tanzania, Zambia, Gabon, recognized the separatist states of the Biafra, the vast majority of African states kept their pledge to the Article 3 of the OAU chapter. መጀመሪያ የተነሳው ችግር ምን ይመስላችኋል? ባያፍራ የምትባለው የናይጄሪያ ፓርት ራሷን ገንጥላ እንደ አንድ ስቴት መቁጠር ትጀምራለች። ነገር ግን ከናይጄሪያ ራሷን ስትገነጥል እሷን እንደ ሀገር ኮንሳይደር ያደረጓት 4 የአፍሪካ ሀገራት ብቻ ነበሩ። አይቮሪ ኮስት፣ ታንዛኒያ፣ ዛምቢያ እና ጋቦን ማለት ነው። እንዳትረሱ፣ አይቮሪ ኮስት፣ ታንዛኒያ፣ ዛምቢያ እና ጋና። የቀሩት የአፍሪካ ሀገሮች ግን የባፍራን መገንጠልና ለብቻዋ ስቴት መሆን አይስማሙበትም። ምክንያቱም በአፍሪካን ዩኒየን ኦርጋናይዜሽን ኦፍ አፍሪካን ዩኒየን ላይ አርቲክል 3 እንዲህ ይል ስለነበረ ነው። Respect for the sovereignty and territorial integration of each member states for its inhalation right to independence exists ማለትም የመገንጠል መብት ምንም ቢኖርም ከሱ ጋር ተያይዞ ነገር ግን የአንድን ሀገር ሉዓላዊነት ማክበርና የቴሪቶሪያል የድንበሯን ኢንቴግሪቲ መጠበቅ የእያንዳንዱ የሜምበር ስቴቶች ኃላፊነት ነው። ስለዚህ አንድ ሀገር ግጭት አንድ ሀገር ውስጥ ሲቪል ዋር ሲነሳ ምንም ያህል የመገንጠል መብት ቢኖራቸውም ቀዳሚው ነገር ግን ሉዓላዊነቷንና ድንበሯን ኢንቴግሬትድ እንደሆነ እዛው ማስቀጠል ነው። ስለዚህ ሁሉም የአፍሪካ ሀገራት በዚሁ ተስማምቶ ከአራቱ ሀገራት ውጪ የመገንጠሏን አልተስማሙበትም ነበረ ባያፍራ ማለት ነው። In accordance with this article, they adopted a policy of trying to reconcile the two parties. በዚህ አርቲክል ላይ ተነስተው አርቲክል 3 ማለት ነው አንድ ላይ ሪካውንስል የሚያደርጉበትና የማይገነጠሉበትን ፖሊሲ አዳፕት አደረጉ። In civil war within the framework of Nigerian unity, eventually the crisis was solved. ከዛ በኋላ ሲቪል ዋር ናይጄሪያ ውስጥ ቢነሳም እንዳይገነጠሉ ስለተሰራ ፖሊሲ ምንድነው ሪካውንስል ሁለቱም ፓርቲዎች እንዳይጣሉ ሪካውንስል ስለተደረገ በስተመጨረሻም ክራይሲሱን ሰትል ማድረግ ተችሎ ነበርና ሁለቱ ሀገራት ከመገንጠል ተርፈዋል። Several factors were responsible for the failure of OAU in its performance. ከላይ ሰክሰሱን አይተናል። አንደኛው ነፃ በማስወጣት፣ ሁለተኛው ደግሞ በሀገር መካከል ችግሮች ሲፈጠሩ እነሱን ማስታረቅ ማለት ነው። አሁን ወደ ፌሊየሮቹ ስንመጣ ለኦርጋናይዜሽኑ መውደቅና ፌሊየሮች በፐርፎርመንሱ አለመሳካት የተለያዩ ፋክተሮች አሉ። Among the factor one was difference of opinion among the member states. On a method so to be used accomplishing the task of the organization ስራ እንዴት መስራት እንዳለበት የተለያዩ ሜምበሮች የተለያየ ኦፒኒየን ነበራቸው። ስለዚህ በሜምበር ስቴቶች መካከል የነበረው የኦፒኒየን ዲፍረንስ ሰክሰስፉል እንዳይሆን አድርጎታል። የመጀመሪያው ፋክተር ምን ነው? የኦፒኒየን መለያየት። As we indicated above, the attitude adopted toward the ex-colonial powers and structure of the OAU were other points of difference among the member states. ሌላው ደግሞ እያንዳንዱ ሜምበር ስቴቶች ለድሮ ቅኝ ገዝቷቸው ለነበሩ ሀገራት ያላቸው አመለካከትና በአጠቃላይ ስለ ስትራክቸሩ OAU ውስጥ ስላለ ስትራክቸሩ ያላቸው አመለካከት ራሱ የተለያየ መሆን ነው። አንደኛ የኦኤዩ አሰራር ሜትድ ስለማይስማሙበት ወይ ደግሞ የአፈጻጸሙ እንዴት መሆን እንዳለበት ስለማይስማሙ ነው። ሁለተኛው ደግሞ በቅኝ ገዟቸው ላይ ያላቸው አመለካከት ልዩነት። In addition, there were other differences. ከነዚህ ሁለት በተጨማሪ ሌላ ዲፍረንስ ነበራቸው። Firstly, there were differences in official language used by the African state. የቋንቋ ልዩነትም ሌላኛው ችግር ነበር። English, French, Portuguese, Spanish, Arabic speakers states exhibited differences in OAU. Though this should not have been an insoluble obstacle to the unity of the action, it had been the desire to achieve it. ምንድነው
ምንም ያህል የቋንቋ ልዩነት ዩኒፋይ ከመሆን ሊያግዳቸው የማይገባ ነገር ቢሆንም ነገር ግን በቋንቋ መለያየታቸውና አለመግባባታቸው አልቀረም። So secondly, many states were members of the non-African organization. ሌላው ከባድ ያደረገው ምንድነው? የዚህ ኦርጋናይዜሽን ሜምበር ያልሆኑ ሌላ ብዙ የአፍሪካ ሀገራት ነበሩ። In North Africa, many states belonged to the Arab League and the interest was to fight against Israel. በተለይ ደግሞ በኖርዝ አፍሪካ አካባቢ የነበሩ ብዙ ሀገራት የማን ሜምበር ነበሩ? የአረብ ሊጉ ሜምበር ነበሩ። አረቦች ደግሞ ያኔ ምን እያደረጉ ነበረ? ፓሌስቲንን ለመውሰድ ከእስራኤሎች ጋር እየተዋጉ ነበረ። ፎከሳቸው ሌላ ቦታ ነው ያለው ማለት ነው። The problem was that some member of the Arab League tried to bring Israel issue to the OAU forum እና እዛው ብቻ ፎከሳቸው ወደዛ ማድረጋቸው ብቻ ሳይበቃ የእስራኤልን ጉዳይ ወደ OAU አምጥተው ዲስከስ ማድረግ ይፈልጋሉ። አፍሪካን እዚህ ጋር ራሳቸውን ለመቻል እየተሟሟቱ ነው፣ ለመታረቅ እየተሟሟቱ ነው። እነሱ ደግሞ የእስራኤልን ኮንሰፕት እዚህ ጋር ያመጣሉ። ሶስተኛው ደግሞ although the OAU had set up various commissions to deal with social, economical and related problems, there was a little achievement in the field. ምንም ያህል OAU ኦርጋናይዜሽኑ በስሩ የተለያዩ ኮሚቴዎችንና ኦርጋኖችን አቋቁሞ የሶሻል ኢኮኖሚካል እና ሌላ ፕሮብሌሞችን ለመፍታት ቢሞክርም አቺቭ የተደረገው ግን ከተጠበቀው በታች ነበረ። Despite its weakness, the OAU struggled to strengthen the solidarity of African states to overcome the army problem facing the continent. ምንም ያህል እነዚህ ሁሉ ውድቀቶች የነበሩበት ቢሆንም ግን ስቲል አፍሪካን አንድ ለማድረግና የተለያዩ የሀገሪቱ አህጉሪቷ ውስጥ ሲገጥማት የነበረውን ችግር ኦቨርካም ለማድረግ የሚችሉትን እያደረጉ ነበረ። To this end, at the 36th OAU summit held in Algiers in 2000, the head of the African states and government decided to transform OAU into the African Union. ከዛ ለ36ኛ ጊዜ OAU ስብሰባ ሲካሄድ በአልጀርስ ውስጥ ማለት ነው። መቼ ነበረ? 2000 አናቱ ላይ በስብሰባው ላይ የሄድ ኦፍ አፍሪካን ስቴትስ ገቨርንመንት የአፍሪካ በአጠቃላይ ይሄንን የሚመሩት ማለት ነው ኤዩ የሚባለውን ወደ ኤዩ ለትራንስፈር ለማድረግ ይወስናሉ ማለት ነው። ኦርጋናይዜሽን ኦፍ አፍሪካን ዩኒየንን ወደ አፍሪካን ዩኒየን ለመቀየር ይስማማሉ። This was the original goal expression in Pan-Africanism. ስለዚህ አሁን አፍሪካን ዩኒቲ ሲባል መጀመሪያ ምንድን ነበር ያሉት? ፓን አፍሪካኒዝም ወይ ደግሞ ዩናይትድ ስቴትስ ኦፍ አፍሪካን እናቆየውና ኦኤዩን እንመስርት ተባባሉ። ስለዚህ አሁን ኤዩን ሲመሰርቱ ድሮ የፓን አፍሪካኒዝም ኮንሰፕት መመለስ ማለት ነው። እሱኛው ሆነ ጎላቸው አሁን ዩናይትድ የሆነች አፍሪካን መመስረት። How far the establishment of the African Union will be successful in something that the future will only show. ስለዚህ አሁንም ቢሆን ባለንበት ጊዜ ማለት ነው አፍሪካን ዩኒየን ይፈጠር አይፈጠር አንድ ስቴት ትሁን አፍሪካ አይሁን ፊቸር ብቻ ነው የሚወስነው። ነገር ግን ጎሉን ይዘው እየተንቀሳቀሱ ይገኛሉ። ከላይ የጠቀስናቸው መርሳት የሌለባቸው ነገሮች ኦኤዩ ፌል አድርጓል። ፌል ለማድረጉ ደግሞ ሪዝኖች አሉ ብለን አንደኛው የሀሳብ አለመግባባት፣ ሁለተኛው የቋንቋ አለመግባባት፣ ከዛ ደግሞ ሁሉም ሜምበር አለመሆን፣ ግማሹ የአረብ ሊግ ሜምበር ሆኖ ጭራሽ የእስራኤልን ኮንሰፕት ለማምጣት መሞከር፣ ሲቀጥል ደግሞ እያንዳንዱ ኦርጋን በኦኤዩ ስር የነበረው በደንብ ፐርፎርም አለማድረግ ማለት ነው። ለዛሬ ይበቃናል። የመጨረሻው የሆነውን የዩኒት 9 ፓርት ደግሞ ኮንቴምፖራሪ አፍሪካ በሚቀጥለው ፓርት አቀርብላችኋለሁ። ስላዳመጣችሁኝ አመሰግናለሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ቻው ቻው።